እሺ ፓርት 2 እንቀጥላለን። ኬተርምስ ላይ ስንጀምር ኬኔማቲክስ ይላል። ስለዚህ ማለት ኬተርምስ ይቅርታ ዳይናሚክስ ሚንስ ዘ ሳብዲቪዥን ኦፍ መካኒክስ ዛት ዲልስ ዊዝ ዘ ሞሽን ኦፍ ኦብጀክትስ ኢን ሪሌሽን ቱ ዘ ፊዚካል ፋክተር ዛት ኮዝስ ዘ ሞሽን ኦር ዘ ፎርስ። ይህን አይተናል። ስለዚህ ዳይናሚክስ ማለት ምን ማለት ነው? ዳይናሚክስ ኢዝ ዘ ብራንች ኦፍ ዋት መካኒክስ ከመካኒክስ የትምህርት ክፍል አንዱ ብራንች ነው። ግን ሁለት ብራንች እንዳለው ታውቃላችሁ። መካኒክስ ኬኔማቲክስ እና ዳይናሚክስ። ኬኔማቲክስን በቻፕተር 3 ላይ በደንብ አድርጋችሁ አጥንታችሁ መጣችኋል። ስለዚህ አሁን ሁለተኛውን የመካኒክስ ፓርት እናያለን። እሱም ምንድነው? ዳይናሚክስ። ስለዚህ እሱ ደግሞ የሚያጠናው ምንድነው? ዘ ሞሽን ኦፍ ኦብጀክትስ ሪሌሽን ቱ ዘ ፊዚካል ፋክተር ዛት ኮዝስ ዘ ሞሽን ኤንድ ዘ ፎርስ። አሁን ነገሮች እንዲንቀሳቀሱ ያደረገው ነገር ምንድን ነው? እሱ ምን ስለ ፎርስ በደንብ እናጠናን ማለት ነው። ስለዚህ ፎርስ ኢዝ አን ኤክስተርናል ኤጀንት ኦፍ ኤ ቦዲ ዛት ቼንጅስ ስቴት ኦፍ ረስት ኦር ስቴት ኦፍ ሞሽን ኦፍ ዛት ኦብጀክት። ስለዚህ አሁን ፎርስ ስንል ደግሞ ምን ማለት ነው? አን ኤክስተርናል ኤጀንት ኦፍ ኤ ቦዲ ዛት ቼንጅስ። ስለዚህ ፎርስ ማለት ደግሞ ምንድነው? ኤክስተርናል ኤጀንት ነው። ከዛ ዛት ቼንጅስ ዘ ስቴት ኦፍ ረስት ኦር ስቴት ኦፍ ሞሽን ኦፍ ዘ ቦዲ የሚለውን እናያለን ማለት ነው። ስለዚህ በጣም አሪፍ። እንግዲህ አብረን ከኔ ጋር እያደረግን እያየን እንሄዳለን። ስለዚህ አይዛክ ኒውተን እንግሊሽ ፊዚስት ኤንድ ማቴማቲሻን የሚላለ ይህንን የእናንተን ጊዜ ለመቆጠብ እናንተ ከመጽሐፉ ላይ እዛው ብታነቡት የተሻለ ይሆናል። ምክንያቱም ወይም ደግሞ እያየነው መሄድ እንችላለን። አይዛክ ኒውተን ወዝ ዋን ኦፍ ዘ ሞስት ብሪሊያንት ሳይንቲስትስ ኢን ሂስትሪ። አሁን በታሪክ ከምናውቃቸው በጣም ታዋቂ ከሆኑ ሳይንቲስቶች አይዛክ ኒውተን ተጠቃሽ ነው። ቢፎር ዘ ኤጅ ኦፍ 30 ከ30 ዓመቱ በፊት ይለናል። ቢፎር ዘ ኤጅ ኦፍ 30 ሂ ፎርሙሌትድ ዘ ቤዚክ ኮንሰፕት ኤንድ ዘ ላውስ ኦፍ መካኒክስ። ገና 30 ዓመት እንኳን ሳይሞላው ምንድነው የመካኒክስን ጽንሰ ሀሳብና የመካኒክስን ህጎች ምን ብሏል? ጽፏል ወይም አዘጋጅቷል ነው። ዲስከቨርድ ዘ ላው ኦፍ ዩኒቨርሳል ግራቪቴሽን። እንዲሁም ደግሞ ዘ ላው ኦፍ ዩኒቨርሳል ግራቪቴሽን፣ ያ ማለት ግራቪቴሽናል አትራክሽን ፎርስ እያለ የምናወራውን ኮንሰፕት ራሱ እሱ ነው ለመጀመሪያ ጊዜ ምን ያደረገው ፎርሙሌት ያደረገውን። ኢንቨንትድ ዘ ማቴማቲካል ሜቶድ ኦፍ ካልኩለስ አስ ዘ ኮንሲኮንስ ኦፍ ሂዝ ቲዮሪስ ኒውተንስ ዋዝ ኤብል ቱ ኤክስፕሌን ዘ ሞሽን ኦፍ ፕላኔትስ። እንደገና ደግሞ በዛን ሰዓት ምን ያደርግ ነበር? የፕላኔቶችን እንቅስቃሴ ይገልጽ ነበር። ዘ ኤብ ኤንድ ፍሎ ኦፍ ዘ ቲዲስ። እንደገና ደግሞ የተለያዩ አሁን ኤንድ መኒ ስፔሻል ፊቸርስ ኦፍ ዘ ሞሽን ኦፍ ሙን ኤንድ ዘ እርዝ። እንደገና ደግሞ የጨረቃንና የፀሐይን የተለያዩ እንቅስቃሴዎች ማለት ይቅርታ የመሬትን የተለያዩ እንቅስቃሴዎች ራሱ ሲገልጽ ነበር ነው። ሂ ኦልሶ ኢንተራፕትድ መኒ ፋንዳሜንታል ኦብዘርቬሽንስ ኮንሰርኒንግ ዘ ኔቸር ኦፍ ላይት። እንደገና ደግሞ አሁን ስለ ብርሃን ተፈጥሯዊ ሁኔታ ራሱ ብዙ ጽንሰ ሀሳቦችን አስቀምጦ አልፏል ነው የሚለን። ሂዝ ኮንትሪቢዩሽንስ ቱ ፊዚካል ቲዮሪስ ዶሚኔትድ ሳይንቲፊክ ቶት ፎር ቱ ሴንቸሪስ ኤንድ ሪሜን ኢምፖርታንት ቱዴይ ይላል። ስለዚህ እንደዚህ ብላችሁ ማየት ትችላላችሁ። ከኔ ጋር አሁን በደንብ ዲቴል የምናየው ኒውተንስ ላውስ ኦፍ ሞሽን። አሁን ሰር አይዛክ ኒውተን ፎርሙሌት ያደረጋቸውን ሶስቱን ህጎች አንድ ባንድ እያየን እንሄዳለን ማለት ነው። ስለዚህ ኒውተንስ ፈርስት ላው ኦፍ ሞሽን ላይ ስንጀምር አሁን ሃው ዱ ዘ ፎርስ ዛት አክት ኦን ኤ ቦዲ አፌክት ኢትስ ሞሽን። አሁን ከሆነ አካል ላይ የተለያዩ ፎርሶች አፕላይ ሲደረጉ ወይም ሲተገበሩ የኦብጀክቱን እንቅስቃሴ እንዴት ነው አፌክት ተጽዕኖ የሚያሳድሩበት ይላል። የመጀመሪያው ማየት ያለብን ነገር ማለት ቱ ቢግን ቱ አንሰር ዚስ ኩዌሽን። ይህንን ጥያቄ ለመጀመር ይላል ሌት አስ ፈርስት ኮንሲደር ዋት ሃፕንስ ዌን ዘ ኔት ፎርስ ኦን ኤ ቦዲ ኢዝ ዜሮ። ለመጀመሪያ ምን ማየት አለብን? እንግዲህ ለእናንተ አዲስ ሊሆን ይችላል። ለምሳሌ የሆነ ኦብጀክት ላይ ያለው ሙሉ ያረፈው ፎርስ ዜሮ ቢሆን፣ ለምሳሌ ልክ እንደዚህ አይነት ዝም ብሎ የሆነ ኦብጀክት አለ። ከዛ ፎርስ ይህንን ኤፍ1 ልትሉ ትችላላችሁ። ኤፍ1 ሌላ ፎርስ ደግሞ በዚህኛው ዳይሬክሽን እንደዚህ ኤፍ2 በጣም ብዙ ፎርሶች እየመጡ ምን ተደረጉበት? አፕላይ ተደረጉበት ነው የሚለው። ከዛ እዚህ ጋር ኤፍ3 ሊሆን ይችላል ሌላ ፎርስ አፕላይ ተደረገ። ከዛ ኤፍ4 በጣም ብዙ ፎርስ ነው። ይሄው ሳምፕል ነው ይሄ ኤፍ4። ስለዚህ እነዚህን አራት ፎርሶች ደምረን ኔት ፎርሳቸው ዜሮ ከሆነ ለምሳሌ ይሄ ማለት ምን ማለት ነው? ዘ ሳሜሽን ኦፍ ፎርስ ኦን ኦፍ
ኦብጀክቱ ላይ ያረፈው ፎርስ ሙሉ ዜሮ ሆነ። ኔት ፎርስ ሚንስ ሳሜሽን ኦፍ ፎርስ ማለት ያ ማለት ምን ማለት ነው? ይሄ ማለት ኤፍ1 ፕላስ ኤፍ2 ፕላስ አንደርስታንድ እንድታደርጉ ስለፈለጉ ነው ፕላስ ኤፍ3 የስ ኤፍ3 ፕላስ ኤፍ4 የእነዚህ የአራቶቹ ፎርሶች ድምር ምን ቢሆን ነው የሚለን? ዜሮ ቢሆን ኤፍ4 which is equal to ዜሮ ብንል እኩል ነው ዜሮ ብንል ይኸው ዜሮ ያ ማለት ዘ ሳሜሽን ኦፍ ፎርስ እኩል ነው ዜሮ የሚለው ማለት ነው። ኮንሲደር ኤ ቡክ ፕሌስድ ኦን ዮር ዴስክ ይላል። ለምሳሌ መጽሐፍ ከምን ላይ ያስቀምጣችኋል? አሁን በጣም እናንተና እኔ ኮንሲደር ማናደርገውን ነገር ከዚህ ጋር ልናጠና እንችላለን። ኮንሲደር ኤ ቡክ ፕሌስድ ኦን ዮር ዴስክ ለምሳሌ እንበልና ዴስክ ላይ ወይም ጠረጴዛችሁ ላይ ምን ብላችሁ መጽሐፍ አስቀምጣችኋል እንበል ወይም እሱን የተቀመጠውን መጽሐፍ እንውሰደው። ከዛ what will happen to the book if you leave it there for a long time? አሁን እሺ your response will obviously be it will remains at rest። አሁን መጽሐፉን ለረጅም ሰዓት እዛ ጠረጴዛው ላይ እንዲቀመጥ ብናደርገው ወይም ደስኩ ላይ እንዲቀመጥ ብናደርገው ምን ሊከሰት ይችላል ይላል። መልሳችን ምንድነው የሚሆነው? it will remains at rest ለረጅም ጊዜ እረፍታ ላይ ይቀመጣል እንላለን። ስለዚህ ይሄስ እንዴት ሊሆን ቻለ ስንል you would almost certainly agree that if a body is at rest if no net force acting on it that is no net push or pull ያ ማለት ምንም ፎርስ ኦብጀክቱ ላይ አፕላይ እስካልተደረገ ድረስ ማለት ነው the body will remains at rest but what if there is zero net force acting on a body in motion? ስለዚህ ምንድነው የሚል እንግዲህ ኒውተንስ ፈርስት ላውን ስቴት ስታደርጉ if a body is at rest it remains at rest or if a body is in uniform motion it will in uniform motion it may be continue at that activity or action unless and otherwise unbalanced forces acted upon it ይላል። አሁን ኒውተንስ ፈርስት ላው ይችን ኮንሰፕት ነው የሚያወራ። ስለዚህ ፎር ዚስ አሁን እዚህ ጋር ምንድነው ኒውተንስ ፈርስት ላው ኦፍ ሞሽን ምን ይለናል? አን ኦብጀክት ኢዝ አት ረስት ሪሜንስ ኢን ስቴት ኦፍ አት ረስት አንድ ረፍታ ላይ ያለ አካል በረፍታ ላይ እንዳለ ይቀጥላል ይለናል። አት ረስት የስ የመጀመሪያው እቺ ናት። አን ኦብጀክት አት ረስት ሪሜንስ ኢን ስቴት ኦፍ አት ረስት ኤንድ ኦልሶ አን ኦብጀክት ኢን ሞሽን ኮንቲኒዩስ ኢን ሞሽን along a straight line with constant what speed or velocity unless and otherwise an external forces acting upon it በጣም አሪፍ። ስለዚህ አንድ ኦብጀክት በረፍታ ላይ እንዳለ በረፍታ ላይ ይቀጥላል። ለምሳሌ ብዙ ባይ ኔቸር ዝም ብለው ቁጭ ብለው የምታገኟቸው ነገሮች አሉ። ለምሳሌ ህንፃዎች፣ ትልቅ ትክል ድንጋዮች ምናምን ሌላም ነገር ብዙ አይታችሁ በደንብ የምታውቋቸው ነገሮች አሉ። እነዛ ነገሮች ምንድነው ረፍታ ላይ እንዳለ በረፍታቸው ይቀጥላሉ። ግን ምን እስከሆነ ድረስ ነው አን ኤክስተርናል ፎርስ አክቲንግ አፖን ኢቲ ምን ከሆነ ኤክስተርናል ፎርስ አክት እስካልተደረገ ድረስ ዛት ሚንስ ምን ማለት ነው? ዜር ኢዝ ኖ ኔት ፎርስ ዛት ኢዝ ዋይ ዘ ሳሜሽን ኦፍ ፎርስ ኢዝ ዜሮ ማለት ነው። ኦብጀክቱ ላይ ያለው ፎርስ ምንድነው? ምንም ኦብጀክቱ ላይ አፕላይ የተደረገ ፎርስ የለም። ዛት ሚንስ ኔት ፎርሱ ዜሮ ነው ማለት ነው። እሺ እንደገና ደግሞ አን ኦብጀክት ኢን ሞሽን አንድ በእንቅስቃሴ ላይ ያለው ኦብጀክት እንዳለ በእንቅስቃሴው ላይ ይቀጥላል። በምን በአንድ በቀጥታ መስመር ላይ የሚንቀሳቀስ ኦብጀክት እንዳለ በቀጥታ መስመሩ እንደ መንቀሳቀሱን ይቀጥላል። ያውም በምን በኮንስታንት ስፒድ ወይም በኮንስታንት ቬሎሲቲ። ያ ግን የሚሆነው ምንድነው? አሁንም እንደገና ኤክስተርናል ፎርስ ምንም ኤክስተርናል ፎርስ ኦብጀክቱ ላይ አፕላይ እስካልተደረገ ድረስ and also the Newton's first law of motion is also called ምን ይባላል? the law of inertia። አሁን እንዲሁም ኒውተንስ ፈርስት ላው ምን ተብሎ ይጠራል? the law of inertia the property of a body to remain at rest or to remain in motion with constant velocity is called what? inertia። አሁን ይሄ ባህሪ አሁን ለምሳሌ አንድ ኦብጀክት በረፍታ ላይ እንዳለ በረፍታ ላይ እንዲቀጥል ወይም ደግሞ አንድ ኦብጀክት በኮንስታንት ቬሎሲቲ በቀጥታ መስመር ላይ እየተንቀሳቀሰ ከሆነ እንዳልበዛው በኮንስታንት ቬሎሲቲ እንዲቀጥል የሚያደርግ የፕሮፐርቲ ምን ይባላል? ኢነርሻ ይባላል ማለት ነው። እሺ ኢነርሻ ማለት ኢነርሻ ኢዝ ዘ ቴንደንሲ ኦፍ ኤ ቦዲ ቱ ኦፖዝ ኤኒ ቼንጅ ኢን ኢትስ ስቴት ኦፍ ረስት ኦር ኢትስ ስቴት ኦፍ
ዩኒፎርም ሞሽን። እንዲሁም በፊት የምታስታውሱ ከሆነ ስንተኛ ክፍል እንደሆነ አላውቅም እንጂ ኢነርሻ ማለት በፍዘት ማለት ነው ይላል። ፍዘት ግን ትክክለኛ የፊዚክስ ትርጉሙ ግን ምን ማለት ነው? ኢነርሻ ኢዝ ዘ ተንደንሲ ኦፍ ኤ ቦዲ ቱ ኦፖዝ አያችሁ፣ ቱ ኦፖዝ ዋት ኤኒ ቼንጅ ኢትስ ስቴት ኦፍ ረስት ኦር ኢትስ ስቴት ኦፍ ዩኒፎርም ሞሽን። ያ ማለት ምን ማለት ነው? አንድ ኦብጀክት በረፍታ ላይ እንዳለ በረፍታ ላይ እንዳይቀጥል የሚያደርጉ ነገሮችን የሚቃወም ማለት ነው። ወይም ደግሞ አንድ ኦብጀክት በስትሬት ላይን ላይ እየተንቀሳቀሰ ልክ በዛ ስትሬት ላይን ላይ ሲንቀሳቀስ ኮንስታንት ስፒድ አለው። ከዛ ኮንስታንት ስፒዱ እንዲወጣ የሚያደርጉ ኤክስተርናል ፎርሶች በሚመጡ ሰዓት እነዛን ኤክስተርናል ፎርሶች የሚቃወም ነገር ምን ይባላል? ኢነርሻ ይባላል ማለት ነው። እሺ ኢት ኢዝ ዲፊካልት ቱ ቼንጅ ዘ ስቴት ኦፍ ሞሽን ኦፍ ኤ ትራክ ዛን ዛት ኦፍ ኤ ስሞል ባጃጅ ይላል። የስ አሁን ለምሳሌ እዚህ ጋር ምንድን ነው የሚለን? ለምሳሌ በስትሬት ላይ የሚንቀሳቀስ የሆነ ትራክ አለ። ትልቅ መኪና ማለት ትራክተር ብንለው ስለሚያግባባ እናንተና እኔን ትራክተር ወይም ደግሞ ከባጃጅ የሚበልጥ በጣም ትልቅ መኪና ዛት ኦፍ ዋት ኤ ስሞል ባጃጅ። ለምንድን ነው ኤስሪ ዊል ታክሲ ኢን መኒ ፓርትስ ኦፍ ኢትዮጵያ። ባጃጅ ማለት ኤስሪ ዊል ታክሲ ኢን መኒ ፓርትስ ኦፍ ኢትዮጵያ ነው። የስ ዚስ ኢዝ ቢኮዝ ይህ ለምን ሆነ ሊሆን ቻለ ከተባለ ዚስ ኢዝ ቢኮዝ ዘ ማስ ኦፍ ዘ ትራክ ኢዝ ማች ላርጀር ዛን ዛት ኦፍ ዘ ባጃጅ። ሶ ኢነርሻ ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዘ ማስ ኦፍ ኤኒ ኦብጀክት ማለት ትችላላችሁ ማለት ነው። ስለዚህ ማሱ ትልቅ የሆነ ኦብጀክት ኢነርሻውም ምንድነው? ትልቅ ነው ማለት። ያ ማለት ምን ማለት ነው? ስቴት ኦፍ ረስቱን ወይም ደግሞ ዩኒፎርም ሞሽን ያለውን እንቅስቃሴ ጠብቆ ለመቆየት ማሱ ትልቅ የሆነ ኦብጀክት ምን አይልም፣ አይቸገርም ወይም መቃወም ይችላል። ስለዚህ አስዘማስ ኦፍ ዘ ባጃጅ ስሞል። ይኸው እዚህ ጋር ትራኩ እዚህ ጋር አለ። እንግዲህ በደንብ ማስተዋል ነው። ዘ ማስ ኦፍ ዘ ባጃጅ ኢዝ ስሞል ሲንግል ፐርሰን ካን ፑል ኦር ፑሽ ኢት ዊች ኢዝ አንቲንኬብል ፎር ዘ ትራክ ይላል። ልክ ነው። አሁን የባጃጇ አቅሟ ራሱ ማሷ ራሱ ትንሽ ስለሆነ አንድ ሰው ራሱ ምን ሊላት ይችላል? ሊገፋት ወይም ሊያንቀሳቅሳት፣ ሊስባት ወይም ሊገፋት ወይም ሊስባት ይችላል ይላል። ግን ትራኩ ላይ ግን ምንድነው የማይታሰብ ነው። ይህን አናስበውም፣ ሲጀመርም ማድረግም አንችልም። ዚስ ፕሮፐርቲ ኦፍ ሜንቴኒንግ ስቴት ኦፍ ሞሽን ኢዝ ኮልድ ዘ ኢነርሻ። ዛት ሚንስ ዘ ማስ ኢዝ ዘ ሜጀር ኦፍ ኢነርሻ። ኢመርሻ አይደለም እዚህ ጋር ኢነርሻ ነው። ችንን ኤምን ኤን አርባት ኢነርሻ ነው። ማስ ኢዝ ዘ ሜጀር ኦፍ ኢነርሻ። ሶ እንዲያደረጋችሁ ኢነርሻ ኢዝ ላርጀር ፎር ላርጅ ማስስ ዛን ፎር ስሞል ማስ። አሁን which one of the following is true about ኢነርሻ፣ which one of the following is false about ኢነርሻ እየተባላችሁ በምትጠየቁ ሰዓት ጽንሰ ሀሳቡን እንደዚህ ለመረዳት መሞከር ነው። some examples of application of ኒውተንስ ፈርስት ላው። አሁን ስለ ኒውተንስ ፈርስት ላው ማጥናታችን ምን ጥቅም ሊሰጠን ይችላል የሚለውን ስናይ ደግሞ አፕሊኬሽኑ ማለት ነው። some examples of application of ኒውተንስ ፈርስት ላው። አንደኛው we have heard about the importance of safety belts to protect passengers in a car። ለምሳሌ በመኪና ምናምን ተሳፍራችሁ ስትሄዱ ሳፍቲ ቤልት የደህንነት ቀበቶ ታጠቁ ምናምን ይባላል። እሺ በተለይ እንትኖች ጭራሽ ሳይታጠቁ አይነዱም። የህዝብ አሽከርካሪ ሹፌሮች፣ ድራይቨሮች እነሱም ሳፍቲ ቤልት ምንድነው ታጥቀው ነው የሚሄዱታ። እንደገና ደግሞ አንዳንድ ዘመናዊ መኪኖች አሁን ባሶች ላይ ደግሞ ለሁሉም ሰው ምን አለ? ሴፍቲ ቤልት አለ። ቱ ፕሮቴክት ፓሴንጀርስ ኢን ኤ ካር ኦር አን ኤርፕሌን ኦር ኢን ባስ ፍሮም ሰበር ዳሜጅ ዱሪንግ አክሲደንት። ለምሳሌ የተለያዩ አደጋዎች በሚከሰቱ ሰዓት ተሳፋሪዎችን ከዛ አደጋ በተወሰነ መጠንም ቢሆን ለመከላከል ምን የደህንነት ቀበቶ መታጠቁ ወይም መልበሱ የተሻለ ነው ተብሎ ይታሰባል ማለት ነው። ስለዚህ ይህን ነገር ኒውተንስ ፈርስት ላው በግልጽ ያስረዳናል። ዘ ፕሮባቢሊቲ ኦፍ ፌሲንግ ሴቨር ኢንጁሪ ቱ ዘ ኤክስተንት ኦፍ ዴዝ ዌን አን አክሲደንት ኦከርስ ኢዝ ቬሪ ሃይ ኦን ፒፕል ሁ ዱ ኖት ፋስተን ቤልትስ ይላል። አሁን እንግዲህ በመኪና በሚሄድበት ሰዓት ቀበቶ ከታጠቁትና ቀበቶ ያልታጠቁትን እንዲሁ አደጋ በሚከሰት ሰዓት ስናይ ይላል። እንግዲህ ቀበቶ ያልታጠቁት በአደጋው በተለያዩ አደጋዎች በጣም በከፍተኛ ጉዳት ሲደርስባቸው፣ የቀበቶ ያደረጉት ግን
አደጋውን በተወሰነ መጠን ሊቀንሱት ወይም ሊቀንስላቸው ይችላል ማለት ነው። ዘ ኩዌሽን ኢዝ ዋይ ሴት ቤልትስ ዋት ኢዝ ዘ ፊዚካል ቢሃይንድ ዘ ሴት ቤልትስ ይላል። ዘ አንሰር ኢዝ ኒውተንስ ፈርስት ሎው ኦፍ ሞሽን ኢፍ ኤ ካር ኢዝ ሙቪንግ ዊዝ ኤ ስፒድ ኦፍ አሁን ይህንን ጥያቄ ለመመለስ ዋይ ኢዝ ሴት ቤልትስ ሴት ቤልት ማለት ምን ማለት ነው? ዋት ኢዝ ዘ ፊዚካል ቢሃይንድ ሴት ቤልትስ አሁን የሚመልስልን ኒውተንስ ፈርስት ሎው ነው። እሺ ምን ይለናል? ዘ አንሰር ኢዝ ኒውተንስ ፈርስት ሎው ኦፍ ሞሽን። እዚህ ጋር እንደምታዩት ይሄ ሴት ቤልት ማለት ይሄ ነው ባጭሩ። ይሄው ልጅቷ እዚህ ጋር በደንብ ተጠቅመዋለች። እዚህ ጋር ይሄው እንደምታዩት ማለት ነው። እሺ እዚህ ጋር ደግሞ ይሄ የለውም። ይሄኛው ዊዛውት ሴት ቤልት ነው። እዩት። እሺ ከዛ ልጅቷ እንዴት እንደተወረወረች ይዋት። እዚህ ጭራሽ ከመኪናው ወጣለች። ይሄው የምንማረው ነገር ምንድነው? በጣም ፐርፐስፉል ነው ማለት ነው። በተለይ ፊዚክስ ስታጠኑ ተፈጥሮን ስለምታጠኑ በደንብ ትኩረት ያስፈልጓል ማለት። ስለዚህ ወደ ዋናው ወደ እንትኑ ስንመለስ ዘ አንሰር ኢዝ ኒውተንስ ፈርስት ሎው ኦፍ ሞሽን ኢፍ ኤ ካር ኢዝ ሙቪንግ ዊዝ ኤ ስፒድ ኦፍ 80 ኪሎ ሜትር ፐር አወር ኦል ፓሴንጀርስ ኢን ዘ ካር አር ሙቪንግ ዊዝ ኤ ስፒድ ኦፍ 8 ኪሎ ሜትር ፐር አወር። የስ ለምሳሌ የሆነ እንበልና የሆነ መኪና በ80 ኪሎ ሜትር ፐር አወር ፍጥነት እየተጓዘ ነው። ስፒዶሜትሩ እንደሚያሳየው በ80 ኪሎ ሜትር ፐር አወር ፍጥነት እየተጓዘ ነው ብለን ብናስብ ሁሉም መኪና ውስጥ ያሉት ተሳፋሪዎች ኦል ፓሴንጀርስ ኢን ዘ ካር አር ሙቪንግ ሁሉም ፓሴንጀሮች በምን ነው የሚጓዙት? ልክ በመኪናው ፍጥነት በ80 ኪሎ ሜትር ፐር አወር ፍጥነት ይሄዳሉ። ተቀምጬ ቁጭ ብዬ ነው የሚሄድ ማለት አይቻልም። ምክንያቱም ሁሉም ለምሳሌ 24 ሰው የምትይዝ መኪና ልትሆን ይችላለች። 12 ኦልሞስት እስከ 60 ምናምን የሚደርሱ መኪኖች አሉ። እነዛ ይህ ሁሉ ተሳፋሪ ልክ በመኪናው በሚሄድበት ፍጥነት ምን ይላሉ? ይሄዳሉ ነው። ኢፍ ዘ ካር ሰደንሊ ስቶፕስ አሁን ምንም ሳይታሰብ መኪናው እንዲሁ በቅጽበት ቢቆም ሰደንሊ ስቶፕስ ፎር ሪዝኔብል ኬዝ ማለት ለምሳሌ ሀገር አቋራጭ መኪና ከሆነ ልክ እየሄደ እያለ መንገዱ ላይ ያልጠበቀው የተለያዩ እንስሳ ሊገባበት ይችላል። ወይም ደግሞ በፊት ለፊት ፍሬን ስቶ መኪና ሊመጣበት ይችላል። ልክ በዛን ሰዓት መኪናው ምን ያደርጋል? ሰደንሊ ስቶፕስ በቃ ያቆማል። ስለዚህ ዘ ፓሴንጀር ሁ ፋስትንድ ሴት ቤልት ሪሜንስ ኢንታክት ዊዝ ዘ ቦዲ ኦፍ ዘ ካር። አሁን ይሄ የመቀመጫ ቀበቶውን የተጠቀሙ ሰዎች ወይም ያጠለቁ ሰዎች ልክ እንዳልከ መኪናው ቦዲ ጋር እንዳለ ሲቆዩ ይላል። ነገር ግን ኤንድ ስቶፕስ ዊዝ ዘ ካር ሴፍሊ። የስ እያያችሁ ከሆነ ይኸው ልጅቷ እንዳል አሁን እዚህ ጋር መኪናውን እየነዳች ነበር። ከዛ እዚህ ጋር በቅጽበት መኪናው ምን አደረገችው? ፍሬን ያዘች፣ አቆመችው። እዚህ ጋር አሁን ፍሬን ይዛለች። ፍሬን ይዛ አፕላይ ብሬክ አፕላይ አድርጋለች። ከዛ ቁማለች ማለት። ስለዚህ ስትቆም ራሱ ምንድነው ልክ ሰውነቷ ከመኪናው ቦዲ ጋር ትንሽ ብትለቅም እዚህ ጋር ትንሽ ለቆ ያሳያል። ግን ምንም ያን ያክል አልወጣችም፣ እዛው ናት። እዚህ ጋር ግን ምንም ቀበቶ ሳትለብስ ቀበቶውን ሳትጠቀም እያበረረች ነበር። ከዛ እየነዳች ነበር። ከዛ እዚህ ጋር ልክ ፍሬን ስትይዝ አብራ ምን አለች? ወደ ላይ ተነሳች ማለት ነው። ስለዚህ ትልቁ አደጋ ይሄ ነው ማለት ነው። ፊገሩ ላይ እንደምን ኦን ዘ አዘር ኬዝ ይላል ዘ ፓሴንጀር ሁ ዳዝ ኖት ፋስተን ሴት ቤልትስ ኢን ኤ ሉዝን ስቴት ፍሮም ዘ ቦዲ ኦፍ ዘ ካር። የስ አይተነዋል። ወይን ዘ ካር አብሩፕትሊ ስቶፕስ አኮርዲንግ ቱ ኒውተንስ ፈርስት ሎው ዘ ፓሴንጀር ኮንቲኒውስ ኢትስ ሞሽን ዊዝ 8 ኪሎሜትር ፐር አወር ኤንድ ኮላይድ ቱ ኤኒቲንግ ኢን ፍሮንት ኦፍ ሂም ሰች አስ ዘ ስቴሪንግ ዊል ይለዋል። ስለዚህ ፊገር 4.6 ቢ እንደምናየው ኦር ኢቭን መኒ ስማሽ አጌንስት ዘ ዊንድ ሺልድ ኦፍ ዘ ካር ዊች ሜይ ሊድ ቱ ሴቨር ኢንጁሪ ኤንድ ዴዝ። ሞደርን ካርስ ሃቭ ኤርባግስ። እነዚህ ዘመናዊ መኪኖች ኤርባግ አላቸው። ኦን ስቴሪንግ ዊል ኦር ኢን ዳሽ ቦርድስ። እሺ አሁን መኪኖቹ እየተሻሻሉ ነው። ልክ ነው። ፊገር 4.7 እንደምናየው እነዚህ ሞደርን ካሮች ኤርባግ አላቸው። ኤርባግ ኢዝ ሲስተምስ ኢን ቬሂክልስ አር ዲዛይን ቱ ዲፕላይ ዱሪንግ ቬሂክል ኮሊዥን። በደንብ አንደርስታንድ እያደረጋችሁ ፕሊስ። ምክንያቱም ነገ እናንተ ይህንን ትምህርት ከጨረሳችሁ በኋላ የትልልቅ መኪኖች ሹፌር ልትሆኑ ትችላላችሁ። የህዝብ ማመላለሻ መኪና ሹፌር ልትሆኑ ትችላላችሁ። የራሳችሁ መኪና ሊኖራችሁ ይችላል።
ስለዚህ እንደዚህ የምትማሩትን ክሪቲካል የሆነ ነገር ነገ ወጣችሁ በተግባር ማሳየት አለባችሁ ማለት ነው። however airbags are designed to emerge automatically only when the car is collide with something ይቅርታ therefore passengers should always fasten their seat belts ምንም ጥያቄ የለውም። ሁሉም ማንኛውም ተሳፋሪ በቃ መኪናው ቀበቶ ካለው ቀበቶ የመልበስ ግዴታ አለበት። ምክንያቱም እዚህ ጋር የህይወትና የህይወት ጉዳይ ስለሆነ ለሹፌር የሚተው ወይም ደግሞ ለሌላ ማህበረሰብ የሚተው አይደለም፣ ለራሳችን ስለሆነ ቀበቶውን ግዴታ መልበስ አለብን ነው። እሺ ስንቀጥል the motion of a body can be described in relative to the other bodies አሁን የአንድ አካል እንቅስቃሴ ከሌላ ኦብጀክት እንቅስቃሴ አንፃር ሊገለጽ ይችላል ይላል። እሺ እንዴት ነው የሚሆነው? እሺ bodies with which motion of a body can be compared are known as frame of reference አሁን frame of reference ማለት ምን ማለት ነው? 9ኛ ክፍል ላይ በትንሹ ነክታችኋታል ቻፕተር 2 ላይ bodies with which motion of a body can be compared are known as frame of reference ይሄ ማለት ምን ማለት ነው? የእናንተን እንቅስቃሴ ከሌላ ነገር እንቅስቃሴ አንፃር መግለጽ ማለት እንደማለት ነው። ወይም ደግሞ የሆኑ ሁለት መኪኖች ወይም ሶስት መኪኖች በአስፋልት ላይ ሲሄዱ ስታዩ ከአንደኛው መኪና አንፃር የሌሎቹን የሁለቱን መኪኖች እንቅስቃሴ መግለጽ ይሄ ልክ አሁን ሪፈረንስ ፍሬም አድርጋችሁ የምትወስዱት ነገር እሱ ፍሬም ኦፍ ሪፈረንስ ይባላል። ዘ ፍሬም ኦፍ ሪፈረንስ ካን ቢ ካታጎራይዝድ አስ ኢነርሻል ፍሬም ኦፍ ሪፈረንስ ኤንድ ነን ኢነርሻል ፍሬም ኦፍ ሪፈረንስ ምን ማለት ነው ነው? ዋት ዳዝ ኢት ሚን ኢነርሻል ፍሬም ኦፍ ሪፈረንስ ኤንድ ነን ኢነርሻል ፍሬም ኦፍ ሪፈረንስ። በጣም አሪፍ። ኤፍሬም ሪፈረንስ which is at rest or moving with a constant velocity is known as inertial frame of reference አሁን ለምሳሌ አንድ ዝም ብሎ ቁጭ ያለን ነገር እንደ ፍሬም ኦፍ ሪፈረንስ አድርገን ብንወስድ ለምሳሌ የተለያዩ ቢልዲንግስ ለምሳሌ የተለያዩ ህንፃዎችን ሊሆን ይችላል፣ ወይም ደግሞ ትክል ድንጋይ ሊሆን ይችላል፣ ወይም ደግሞ ዛፎችን ምናምን እነሱ አትረስ ላይ ስለሆኑ እነሱን እንደ ሪፈረንስ ፍሬም አድርገን ብንወስድ እንደገና ደግሞ በኮንስታንት ቬሎሲቲ የሚንቀሳቀስን የሆነን ኦብጀክት እንደ ፍሬም ኦፍ ሪፈረንስ አድርገን በምንወስድ ሰዓት ምን ይባላል? ይህ ኢነርሻል ፍሬም ኦፍ ሪፈረንስ ይባላል ማለት ነው። ፎር ኤግዛምፕል ስቴሽነሪ ካር ኦር ኤ ካር ትራቭሊንግ አት ኤ ኮንስታንት ቬሎሲቲ ኢዝ አን ኢነርሻል ፍሬም ኦፍ ሪፈረንስ። ለምሳሌ ስቴሽነሪ ካር ማለት ምንም የማይንቀሳቀስ ፓርኪንግ ላይ ያለ መኪና እንደማለት ነው። ስቴሽነሪ ካር ኦር ኤ ካር ትራቭሊንግ አት ኤ ኮንስታንት ቬሎሲቲ ያ ማለት ምን ማለት ነው? ኤ ካር ትራቭሊንግ አት ኤ ኮንስታንት ቬሎሲቲ ሲባል በደንብ እወቁት። ምክንያቱም አሁን ለምሳሌ የሆነ መኪና ከአዲስ አበባ ወጡ ወደ የተለያዩ ከተሞች የሚሄድ ከሆነ ለምሳሌ በ80 ኪሎ ሜትር ፐር አወር ቅድም ስናወራ በነበረው በ80 ኪሎ ሜትር ፐር አወር ከአዲስ አበባ ተነስቶ የሚፈልገው ቦታ የሚደርስ ከሆነ ልክ 80 ኪሎ ሜትሩ ላይ ምንም ሳይጨምር ሳይቀንስ የሚሄድ ከሆነ መኪናው ምን እያደረገ ነው? በኮንስታንት ቬሎሲቲ እየተንቀሳቀሰ ነው እንላለን ማለት ነው። እንደገና ደግሞ ከፍ አድርጎ በ120 ሊነዳ ይችላል። እንግዲህ እሱ እንደ መኪናው ፍጥነት ይወሰናል። ብቻ ግን ያችን አንዴ ያስጠበቃትን ምንድነው ይሄ ስፒዶ ሜትሩ የሚያሳየውን ስፒድ ምን አይልም አይለቅም ማለት ነው። እንዳለ ምንም ሳይጨምር ሳይቀንስ እንዳለች በዛው የሚቀጥል ከሆነ ይሄ እንደ ኢነርሻል ፍሬም ኦፍ ሪፈረንስ ሊወሰድ ይችላል ማለት ነው። ኤ ካር ስሎዊንግ ዳውን ፎር ኤ ስቶፕ ላይት ለምሳሌ የሆነ መኪና ደግሞ ምን ቢያደርግ ኤ ካር ስሎዊንግ ዳውን ፎር ኤ ስቶፕ ላይት ኦር ስፒዲንግ አፕ አፍተር ላይት ተርንስ ግሪን ዊል አክሰለሬቲንግ ኢዝ ኖት አን ኢነርሻል ፍሬም ኦፍ ሪፈረንስ። በጣም አሪፍ። አሁን ደግሞ ለምሳሌ የሆነ መኪና ከፊት ለፊቱ ምንድነው የስቶፕ ላይት መብራት የትራፊክ መብራት እየበራ ነው። ከዛ ልክ ወደ ትራፊክ መብራቱ እየተጠጋ ሲሄድ ፍጥነቱን እየቀነሰ ቢሄድ ከዛ በኋላ ደግሞ ልክ ትራፊክ መብራቱን ካለፈ በኋላ ደግሞ ፍጥነቱን ቢጨምር እንደዚህ አይነቱ እንቅስቃሴ ደግሞ ምን አይባልም? ኢነርሻል ፍሬም ኦፍ ሪፈረንስ አይባልም። ስለዚህ ምንድነው የሚባለው? ነን ኢነርሻል ፍሬም ኦፍ ሪፈረንስ እንለዋለን ማለት ነው። such a frame of reference is known as non-inertial frame of reference አሁን እንግዲህ ጥያቄ ስትጠየቁ which one of the following is a true statement about inertial frame of reference and non-inertial frame of reference ልትባሉ ትችላላችሁ። ወይም ደግሞ what's the difference between inertial frame of reference and non-inertial frame of reference አሁን አንድ በአንድ በደንብ ኮንሰፕቱን እየለያችሁ መምጣት ነው ማለት ነው። ስለዚህ an inertial frame of reference is the type of frame where Newton's laws hold true ይለዋል። ስለዚህ ኢነርሻል ፍሬም ማለት ምን ማለት ነው?
ኢነርሻል ፍሬም ኦፍ ሪፈረንስ ኢዝ ኤ ታይፕ ኦፍ ዋት ፍሬም ኦፍ ሪፈረንስ ዌር ኒውተንስ ላውስ ሆልድ ትሩ አሁን የሰር አይዛክ የኒውተን ህጎች ምንላቸው እውነት የሚሆኑበት ከሆነ ምን ይባላል? ኢነርሻል ፍሬም ኦፍ ሪፈረንስ እንለዋለን ማለት ነው። ኢፍ ኖ አውትሳይድ ፎርሲስ ኤግዘርትድ ኦን አን ኦብጀክት ኢት ዊል ኮንቲኒው ቱ ስቴይ ኢን ስቴት ኦፍ ረስት ኦር ዩኒፎርም ሞሽን ይለናል። ስለዚህ ኒውተንስ ሰከንድ ላው ኦፍ ሞሽን እንግዲህ ኮንሰፕቶቹ በጣም ሰፋፊ ስለሆኑ እንግዲህ ያው እኔ በደንብ መጽሐፋቸው ያለው ነገር ግዴታ በሰፊው ማውራት ስላለብን ደቂቃዎች ትንሽ ረዘም ሊሉ ይችላሉ። እሱን እንድትረዱኝ ይፈልጋለሁ። እንግዲህ ይህን ቪዲዮ እስከ መጨረሻው አይታችሁ ከተመቻችሁ ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ሳብስክራይብ እያደረጋችሁ እንዲሁም ደግሞ ቪዲዮውን ስትጀምሩ ፕሊስ ላይክ እያደረጋችሁ የእናንተ ላይክ ማድረግ 5 ሰከንድ ራሱ አይጨርስባችሁም። ግን ቪዲዮው ግን ለብዙ ልጆች እንዲዳረስ የእናንተ ላይክ በጣም ትልቅ ዋጋ አለው ማለት ነው። እና ደግሞ ቪዲዮ አሰራሬ እንዴት ነው? በፓወርፖይንት ይሁን ወይስ ደግሞ እንዳለ ሞጁሉን እዚህ እየሰራን የተለያዩ ጥያቄዎችን ደግሞ በፓወርፖይንት መልኩ እያዘጋጀሁ ይዤላችሁ ልምጣ? እስኪ ሀሳባችሁን ኮመንት ሴክሽን ላይ አስቀምጡልኝ። አመሰግናለሁ። ጨርሻለሁ። ግን እንግዲህ በፓርት 3 ቪዲዮ ኒውተንስ ሰከንድ ላው ኦፍ ሞሽን እና ኒውተንስ ሰርድ ላው ኦፍ ሞሽን የሚለውን ለማጠቃለል እሞክራለሁ። ግን ካልተቻለ አጠር እያደረግኩኝ ደቂቃዎችን እንደዚህ እንቀጥላለን ማለት ነው። አመሰግናለሁ። መልካም ጊዜ። ቻው